የአፍሪካ ሀገራት በ2063 ካስቀመጧቸው ግቦች መካከል በአህጉሩ የሚኖሩ ዜጎች ታዳሻልን አብዝተው እንዲጠቀሙ በግንባታ ዘርፍ የላቀ ሆኖ እንዲገኙ ብሎም በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰረተ ልማት እንዲዳብር ይፈልጋል ይህንን እውን ለማድረግ ደግሞ በቀጥታ ከሚመለከታቸው የሙያ ዘርፎች አንዱ በሆነው ምህንድስና መሳተፍ ትልቁም ነው በአፍሪካ መሐንዲሶች ሳምንት ላይ ንግግር ያደረጉት የኤፌድሪ ፕሬዚዳንት ሳለ ወርቅ ዘውዴ ለአፍሪካውያን የምህንድስና ትምህርት ማስተማር ትኩረት የሚያስፈልገው ስራ ብለውታል በአህጉር ደረጃ የእርስ በርስ ግንኙነትን ለማሳደግ የመሰረተ ልማት ግንባታዎች አይነተኛ ሚና አላቸው መንግስታት በምህንድስና ትምህርትና ስልጠና ያለሰለሰ ክትትልና ድጋፍ ሊያደርጉ ይገባል ይህ እውን እንዲሁን ደግሞ የሙያ ማህበራቱ ጠንክረው በመስራት የተሻለ ስራ እንዲሰራ ማድረግ ይኖርባቸዋል ኢትዮጵያ በምህንድስናው ዘርፍ የጀመረችውን ጥረትም ለተሳታፊዎቹ አቅርበዋል እኛ ንድፉን በመስራትና በግንባታው ዘርፍ በውጭ ባለሙያዎች ጥገኛ ሆንን ነበር አሁንም ሙሉ በሙሉ መላቀቅ ባንችልም የትልልቅ ፕሮጀክቶቻችንን ንድፍ በመንደፍና በመስራት ረገድ ጥሩ እየሰራን ነው በአዲስ አበባ በአብዛኛው የምታየዋቸው ህንፃዎች በእኛ ዲዛይን የተደረጉ የተገነቡና ባለቤት የሆንባቸው ናቸው ጉባኤው የእርስ በርስ ትምህርት የሚደረግበት መሆኑን ደግሞ የአፍሪካ ኢንጂነሪንግ ኦርጋናይዜሽን ፌዴሬሽን ፕሬዝዳንት በው ቼዲድ ገልጸዋል አንዳንድ የአፍሪካ ሀገራት በምህንድስናው ዘርፍ ብዙ ልቀው ሄደዋል አንዳንዶቹ ደግሞ ወደ ኋላ ቀርተዋል በዚህ ጉባኤ እርስ በርሳችን የምንማማርበት ይሆናል የሚል እምነት አለኝ በጉባኤው ከሀንድ ሀገራት የተውጣጡ ተሰብሳቢዎች በቀጣይ ትኩረት መደረግ ባለበት ጉዳይ ላይ ይመክራሉ ነው የተባለው እዚህ ከ120 በላይ የአፍሪካ መሀንዲሶች ተገኝተው የተለያዩ ጽሁፎችን ያቀርባሉ በዚህ ፕሮግራም ላይ የመን ኢንጂነሪንግ ና ያንግ ኢንጂነሪንግ ብለን የምንለውም ፕሮግራም አለ በተለይ ደግሞ ሴቶች ወደ ኢንጂነሪንግ ና ሳይንስ እንዲገቡ የሚያበረታቱ የመን ኢንጂነሪንግ ፎርም ይኖራል ወጣቶች ደግሞ እንዲ እንዲመርጡ ሳይንስ እንዲመርጡ የቀጣይ የአፍሪካ እጣፋንታ የሳይንስ ላይ እና ኢንጂነሪንግ ላይ ነው ስለዚህ በዚህ መለወጥ ጥቅም እንዳለው እንዲረዱ ያንግ ኢንጂነሪንግ እንደዚሁ የሆኑ አፍሪካውያን ፕሮግራሞቻቸው ላይ የሚያቀርቧቸው ጽፎች አሉ ጉባኤው በሳይንስ ሙዚየም እስከ ህዳር ሁለት ቀን ይካሄዳል